የተወደዳችሁ አድማጭ ተመልካቾቻችን በህይወት ቲቪ የተሰናዳ ምቀርብላችሁን ባላደራነት የተሰኘ የቴሌቪዥን ፕሮግራማችንን እየተከታተላችሁ ትገኛላችሁ። ዛሬ ክፍል 2ን ከዶክተር ተስፋዬ ሮበሌ ጋር እጅግ መልካም የሆነ ፕሮግራም ይዘንላችሁ ቀርበናል። ከኛ ጋር ቆይታችሁን አድርጉ። ሚገርም ነው ዛሬ እንግዲህ ይህ መሰረታዊ ፍላጎት ካለም መዋላቱ የተነሳ እንደሆነ አሁን እየተነሳ ነው። ሚራክል ማኒ ሰምተህ ከሆነ ጋውንታችሁ ላይ ሚሊዮን ብር እንዲገባ አድርጋለሁ ጸልይላችኋለሁ የሚል ምምድ አለ። በኢኮኖሚ መሰረታዊ ፍላጎታቸው ላልተሟላላቸው በሌላ መልኩ ደግሞ ወደ ጅማ አካባቢ የጀመረ አንድ አስተምህሮ አለ። ወጣቱን አንድ ጊዜ ካመንክ አጥያት ብትሰራ ዝሙት ብትሰራ ብትሰርቅ ወዘተ ብታደርግ እግዚአብሔር ስለስጋህ ጉዳዩ አይደለም የመሰለህን የፈለከውን ማረክ ትችላለህ የሚል አስተምህሮ ብዙ የዩኒቨርሲቲ ተማሪዎችን በኢትዮጵያ ውስጥ በጣም እየጨረሰ ነው። ይህን የመሳሰሉ ነገሮች አሉ። በተለይ ሁለቱን ሳላነሳ ባላልፍ ጥሩ ነው። ምንድን ነው ያንተ አመለካከት? ለወጣቶች ምን ትላለህ? በኢኮኖሚ ችግራቸውን ጥያቄያቸውን ለመመለስ ሲሉ ደግሞ እንዲህ አይነት ነቢያትና አስተማሪዎች ጋር የሚሄዱ አሉ። እንደው በዚህ አጋጣሚ ትንሽ ነገር ብትለም ብዬ ነው። አዎ፣ መጽሐፍ ቅዱስ እንድናገኝ ይፈቅዳል፣ ገንዘብ እንዲኖረን ይፈቅዳል። እና ግን ሰርታችሁ አገኙ ነው የሚለን። ላባችንን ጠብቀን ግን በጽድቅ እንድናገኝ ነው የሚፈልገው እንጂ በአቋራጭ ክርስትና አቋራጭ አይደለም። አለ አይደለ? ስኬት በአቋራጭ የምንሄድበት መንገድ አለ። ሰው ለፍቶ ደክሞ ነው ተምሮ ነው ማግኘት ያለበት። ለምሳሌ ሳይሰሩ የሚያገኙ ከሆነ ስንፍና ነው። መጽሐፍ ቅዱስ ያልሰራ ይብላ ነው የሚለው። ስለዚህ እዛ አሁን ያልከው ሰው ግለሰቡ ጋር ሄዶ አካውንትህ 100,000 ብር ይገባል አልከ፣ ያልሰራ ነው። መጽሐፉ የሚለው ያልሰራ አይብላ ነው የሚለው። ስለዚህ ሳልሰራ እንዴት ነው 100,000 ብር በአካውንት የሚገባው? ይህ ተገቢ ነገር አይደለም። መጽሐፍ ቅዱስ ያልሰራ አይብላ ነው፣ ሊሰራ የማይወድ አይብላ ነው የሚለው። ስለዚህ መስራት አለብን፣ መድከም አለብን። በጣም ጠንክረን እንደውም ክርስቲያኖች መታወቅ ያለብን ጠንካራ ሰራተኛ በመሆን ነው እንትን ማለት ያለብን እና ያልከው። ሌላው ደግሞ ገንዘብ እናበዛልንም የሚሉ ሰዎች ወንጀልም ነው፣ ወንጀል ነው። ገንዘብ ማብሳት አይፈቀድም። ለምሳሌ የኢትዮጵያን ገንዘብ ማተም የሚፈቀድለት የኢትዮጵያ መንግስት ብቻ ነው። ስለዚህ አሁን አንድ እዩ ጩፋ የሚባል ሰው አንድ ጊዜ ኪሳችሁ ላይ አድርጉና ጸልያለሁ አለ እና ሰዎቹ አድርገው በኋላ 100 ብር ነበር ይዤ መጣሁ 200 ብር ሆነልኝ እያሉ ሚሉ ነበሩ፣ ሰዎች ነበሩ። እግዚአብሔር እንዲህ ያደርጋል ብዬ እኔ አላምንም። ምክንያቱም ወንጀል ስለሆነ ያንን ነገር ማባዛት የአንድ ኢኮኖሚክ እንትኑ የአገሩ ጉዳይ ነው። እግዚአብሔር ይባርካል ነው እንጂ እኛ የምንለው ብር ያበዛል አይደለም የምንለው። ይባርካል ማለት ምን ማለት ነው? እግዚአብሔር ደስታ እንድናገኝበት ያደርጋል፣ አባካኝ እንዳንሆን ይረዳናል። እንደዛ እንደዛ ማለት ነው እንጂ ያ ትክክል ነገርም አይደለም፣ ወንጀልም ነው። በጣም ወንጀልም ነው። እነዚህ ሰዎች አሁን እንደዛ ብሎ ማለታቸው መንግስትም በወንጀል ሊጠይቃቸው ይገባል ብዬ እምላለሁ። በሃይማኖት ስም ወንጀል መስራት አይፈቀድም በእውነት እና ቤተክርስቲያን መንግስት በዚህ ነገር ላይ መጠየቅም አለበት ብዬ እላለሁ። አቃቤ ህግ እንትን ማለት አለበት ብዬ እላለሁ። እና እኔ ትክክል ነው ብዬም አላምንም፣ እግዚአብሔር እንዲያደርጋልም ብዬ አላስብም። ትምህርቱ የመጣው ምንድን ነው? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ይኖራል የሚል የእምነት እንቅስቃሴ ትምህርት አለ። ምንድን ነው የሰው ማንነቱ? ሰው መንፈስ ነው፣ መንፈስ ነው። ነፍስ ግን ያለው ነገር ነው፣ ስጋ ደግሞ መኖሪያ ነው ነው። ለምሳሌ እኔ እናንተ በዚህ ቤት ውስጥ ነው ያለ ነው፣ ግን እኛ ማለት አይደለም። ይሄ ቤት ልክ ስጋም እንደዛ ነው ብለው ነው የሚሉት። ስለዚህ በስጋችን የምናደርገው ነገር ሁሉ አይመለከተንም፣ ሰው መንፈስ ስለሆነ ማለት ነው። ስለዚህ መንፈሱ አልሰራማ፣ የሰራው ስጋው ነው። ስለዚህ ዝሙቱን፣ ክፋቱን፣ ስርቆሹን ምናምን ብናካሄድ ስጋ ነው የሰራው ነው የሚሉት። ያ ትክክል አይደለም። ለምንድን ነው ትክክል የማይሆነው? አንደኛ ሰው መንፈስ ስላልሆነ፣ ሰው ነፍስም ነው መንፈስም ነው ስጋም ነው። ይህንን እንግዲህ ብዙ መጽሐፍቶች አሁንም እየወጡ ነው፣ ፌስቡክ ላይ ብዙ በዚህ ነገር ላይ ጽፌያለሁ። ሰው መንፈስ ነው ነፍስ አለው በስጋ ይኖራል የሚለው ትምህርት ትክክልም አይደለም። ቅዱሳት መጽሐፍት እንደዛ ብለው አያስተምሩም። ሰው የሶስት ነገር ወይ የሁለት ነገር ውቅር ነው። የመንፈሳዊ ነገር አለው፣ ቁሳዊ የሆነ ነገር አለው፣ የዛ ውቅር ነው እንጂ ቅዱሳት መጽሐፍት እንዲህ ነው እንጂ የሚያስተምሩት ይሄ ፓርት ነው ይሄ አይልም። ሌላው መጽሐፍ ቅዱሳችን ለምሳሌ በስጋችሁ ይላል።
منفس كدوس يادرا سلازي يكزابير بيتا مكدس ناتشو إلا بس داتشو يميلون اگر لا عند يقرنطوس لا يميلون اگر زالي سارك نو ميلو غريكو سارك ميلو يهم فلش ميلون سغا ميلون بس زالي منفس كدوس ينورال نو ميلو سلازي عون عندان نسووش نو يكزابير منفس كدستا كدوس عنوست ينورن دان ببرا አደባባዩ ላይ አሰል እንደ የለም ነበር እና ስለዚህ እኛ ስጋችን እንደ አደባባይ ነው ብለው ሚሉም አሉ። ያም ልክ አይደለም። መጽሐፍ ቅዱሳችንም ይለው በነፍሳችንም በስጋችንም በመንፈሳችን መንፈስ ቅዱስ እንዲወል እንደሚያርግ እንደሚኖር ነው የሚናገረው። ስለዚህ የእንደው የራሳችሁ አይደላችሁ በዋጋ ተገዝታችኋል። ስለዚህ በስጋችሁ እግዚአብሔርን አክብሩ ነው የሚለው። ስለዚህ ቅዱሳት መጽሐፍት የሚናገሩ ነገር ስጋይም ራሱ የመንፈስ ቅዱስ ማደሪያ እንደሆነ ስለዚህ ይሄ ተከክለኛ ትምርት አይደለም እንደፈለኩ ባደርግ እንደ ክርስቲያን እንደፈለገ ሊያረጋግ አይችል እንደ እግዚአብሔር ሐሳብ ነው የሚያደርገው እንደ እግዚአብሔር ፈቃድ ነው የሚኖረው እና እኔ ዓለማውያንም እንደፈለጋቸው አይኖሩም እኮ እና ጨዋ ብዙ ጨዋ ሰዎች አሉ ዓለም ጌታን ክርስቶስን ባይከተሉም እንኳን ወይም በተለያየ ሃይማኖት ውስጥ ያሉ በጣም ብዙ ጨዋ ሰዎች አሉ። ግዴኛን ሃይማኖት መከተል አንተ ሰው የለበትም ጨዋ ለሞ ሌላው ቢቀርኩ ሞራሊቲ ግብረ ገብ እኮ በእንተን ቅዱሳት መጻሕፍት የሚያስተምሩት ብቻ አይደለም ተፈጥሮም የሚያስተምረን ነገር ነው። ለምሳሌ ሰውን መጉዳት ሰው መደብደብ ተፈጥሮ ኢንቱዊሽናችን ሞራል ኢንቱዊሽን የምንለው ነገር ወይንም ደግሞ የግብረ ገብ ደመ ነፍሳችንም ይነግራናል። ለምሳሌ አንድ ሰው ትክክለኛ ባልሆነ ሁኔታ ሲደረግ አንወድም ማናችንም ቢሆን ሰው የሆነ ሰው በመቼም አይወድም ሲገፋስና አንወድም ሲደበደብና አንድ በደል ሲደርስበትና አንወድም ተቆርቋሪነት ነገር ሁላችንም ውስጥ አለ። ያ ሞራል ኢንቱዊሽን ነው። ስለዚህ ቅዱሳት መጻሕፍት ብቻ አይደለም ስለ ግብረ ገብ የሚያስተምሩት ተፈጥሮም ያስተምረናል ህገ ልቦና ምን ነው ነገር ያስተምረናል። ለዚህ ነው የሚቆጠቁጣን አንዳንድ ነገር ሲደረግ ልክ አይደለም ብለን ምን ነው። ስለዚህ እኔ ዓለማውያንም እንኳን እንደፈለጋቸው አድርጉ ትክክለኛው ህግ አለ በህግ ነው የምንተዳደረውና እንደፈለገ መሆን አንችልም ልንፈልግ የነው ግሮም ነው። እስቲ ጌታን ያገኘው የ9ኛ ክፍል ተማሪ ሆነ እንደነበረ ገና በወጣትነት ያም ደግሞ ለቀለም የትምርት ዓለምህም በጎ ተጽኖ እንደፈጠረብህ ጥሩ ጓደኛ እንዲኖርህ እንዳደረገ አንስተህልናል። በዚያን ዘመን የነበረው ክርስትናና ያሁኑ ክርስትና መንፈሳዊ ህይወት ምን ይመስል ነበር? እስቲ ወደ ኋላ ተመለስና ለዛሬዎቹ ክርስቲያኖች ወጣቶች ትላንትና ሳይየን መደረግ አለበት የምትለው ነገር ካለ ግን መንገድህን አናቴ ሁሉ ነገር ድሮ ቀረ ትላለች ድሮ ቀረ ትላለች ኮምፒውተር ድሮ ቀረ ብሏል አሉ አንዱ። አሁን አንዴ እንግዲህ ወጣቱ ትውልድ አሁን የሚለው እነዚህ ሰዎች ድሮ ቀረ ያወዛሉ ይባላል። አንድ ሰዓት እናት ማለት ነው አሉ ድሮ ቀረ ያወዛሉና እግዚአብሔር ብለዋቸው ላይ እግዚአብሔር ድሮ ቀረ ብለዋል አሉ። እና ወይ ድሮ ጥሩ ነገር አለ ድሮም ደሞ ጥሩ ያልሆነም ነገር ይኖራል ዛሬም ደሞ ጥሩ ነገሮች አሉ ጥሩ ያልሆኑም ነገሮች አሉ። ግን ድሮ ጥሩ ከተባሉ ነገሮች ጥቀስ ከመብሉ እኔ በጣም ፍቅር ነበር በየነበረ በጣም መዋደድ ነበር። አንድ ሰው አንድ ክርስቲያን ጌታን ተቀበለ ሲባል ሩቅ አካባቢ ሄደን ሰላም እንለዋለን ተዋወቀው ነበር። እኔ ኖርኩበት ዘመን እንደዛ ነበር ደሞ ደርግም ዘመን ስለነበረ አንደርግራውንድ ነበር እናውቀውና በጣም ፍቅር ነበር በጣም ጸሎት ነበር እግዚአብሔርን መፍራት ነበር። እና እኔ ያ የድሮም ያውንም ትውልድ ቢሆን ያንን ነገር ሲሰማ ሚል ይመስለኛል እኔ አይ ድሮ ቀረ በሽታ ተለክፈዋል ይለን አይመስለኝም። በጣም ነበር በእውነት በጣም እውነተኛ መዋደድ ነበር እውነተኛ ፍቅር ነበር። እና ያ ያ ነገር በብዙ መንገድ እንደተሸረሸረ እንደጎደለ እናያለን አሁን። እና አሁንም ጌታን የሚወዱ ልጆች ያሉ ማለት አይደለም አለ ግን ያ ዘመን በጣም ዓለማውያን እስከሚናገሩ ድረስ ይላሉ እነሱ ራሳቸው ቁድሮ ቀረ ይላሉ ዓለማውያን እኛ አይደለም ድሮ ቀረ ብለን አሁን ያውኑ ወጣቶችን ያሳጣን ያለ ነው ዓለማውያኖቹ ሜድሮቤንቲዎች ብለው እኮ ይላሉ። ስለዚህ እኛ ጋር ጥሩ ነገር ነበር አሁንም ያን ወደዛ ነገር መመለስ አለብን ህዝባችንም ማስተማር አለብን። ቀደም እንዳልነው ነው አምሮአይ ፍላጎቱን ማርካት መንፈሳዊ ፍላጎቱን ማርካት አለብን ስሜታዊ ፍላጎቱን አካላዊ ፍላጎቱን ማርካት ኢኮኖሚያዊ አው እና እንዲህ ነገር ካደረገን ያደገን የለመለምን እንሄዳለን። ዞሮ ዞሮ አምባሳደሮቹ ክርስቲናኛ ነን
كريستوس دوكاون تدن كتر ما تتولني هيدونا إنيانا لكريستنا متلاتم موددم أمباسادورو شو إنيانا إنيات روكالونا كريستنا إنك كفال أون عند كريستيان لا ترجع كل كريستيانو كونه موجزون عند كريستيان ده مطرو بيعرف كريستيانو شو كتر وناشو تقوله يقول لاشين إين متنك كالب إني يبزو سووتشن سموه كلاد وبلا مالت ما شالالب سلازي يعني ما تفونت ليلولو شو نجار يابلاشان كريستوس من منجر يابور فاد يدنا تقولنا سووتشن دينك فو يهون على بلان مالت هلا في النت ليس ماني جبال نلزي هاي ما نتوكل سووتش واقع كفلان سووتش بابي كريستيان تاريخ عندما نانا بوا كنجد قرات تاركوا كوا بس أنت كاتلان بزوا واقع كفلو سووتش على بني هون بني نوانت بيت كريستيان بيت بكارو بيت كريستيانوس عندنا دانا مجا عندنا تو صبرو عندنا قش كيدامو ميتشاتو منا بزو سووتش واقع كفلان أنا واقعك فلوه الناس وبيتش بيتا سبعة شو واقعك فلوه كريستنا واقع يتكفل بيتا إيمانه تنا كريستوس يو تكفل لله إيمانه تنا سلزي ما تنكع قلبنا سوي بس واقع يكفل لله تنا إيمانه تنا إني لا لا راك سوي جبا بني إيمانه ما قدر كلونا تتومينه مشان بقى عدل لهم بقى أنا علونا اللي يمكونا تتومينه مشان ونجي زيهونا ما صدق يلبنا ممكن عندهم سو واقع كفلوب بتال بزوج سوتش واقع كفلوب بتال بدرج زمن بزوج سوتش كو تجلوان عدلنا من اللي بيني أبيت كريستيانكو بدرج زمنكو هاي ما نو تنترام دالله شو يسياي انترناشنال شو تقوله تقدم سلزي واقع يتكفل بتال هاي ما نو تنو سلزي إنيا يتترانو للنارك سوا دلنا بيون واقع لنكفل الله تنو يتترانو قيتام يالو مشكل تشكمونه يتبعلو سلزي مشكل لما شكمنه يمتانو إنجيل دخل لجن اللي أنت اللي معنا تعرف اللي مين متانهنا عند عندنا جر بنا من بتنقان من على بعض واللي مين يحسن أكل على بلان نقان ما تبي على بنا جر نقان عل نياون عند جزي شجرين الناس وري عندهن دم ستين جراسون سورين وتوكسو جيتاي وارك اللي بلو ستين ناني بوقتو شجرين برا ناني بيتسبي ناس بلقون نجر ناتي أتام ولا ليني من برنا wala sadergo betam fashionable no entunu icra allo min allo baka i dansenyoch bizu zemi yaregut neger no bwala tawkuin mekniatum inde kristinna yinekefal biye selefarraw yanen neger tawkuinna leluju negerkut tinish inte silon altemechenyim alkut endaw min aleñ qortan ko kendegena antil naregun chilalen ale gen andand bota lay ketaqorata dro macher tabab selenebere minim linale naregu alchalnimna ሱሪውን መለስኩኝ ለዛ ወንድም አመስግኜ እግዚአብሔር ይስጥልኝ ብዬ ግን ለምን እንደ ያላደረኩት ኒድ የለኝም አለኝ እኮ እንዴ ራሱ ጉዳይ ሰው ቢሰናከል እንደዛ አይደለም መጽሐፍ ቅዱስ ምንድነው የሚለው ስጋን መብላት ወንድም የሚያሰናክለው ከሆነ ይቅርብኝ ነው የሚለው ስጋ ፕሮቲን የለውም ብለን እንከራከር አንችልም ፕሮቲን አለው ግን ፕሮቲኑ ይቅር አንዳንድ ጊዜ ይቅርብኝ እንግዲህ ለሰውነት የሚጠቅም ነገር እንኳን ይቅር ምንልበት አግባብ አለ ስለዚህ እንኳን ማይጠቅመንን ነገር ይቅርና ሚጠቅመንም ነገር እንኳን አንዳንድ ጊዜ መተው ያለብን ይሄ ነው ክርስትና እኛ ክርስቶስን سنቀበል እኮ እሱ በህይወታችን ደምቆ ሊታይ ነው እንትን ያለው ስለዚህ የኔን ድሮ ምንለው ነገር ነበር ጌታን سنቀበል ፍቃድን ትቻለው ሰይጣንን ክጃለው እንደዚህ ምናምን ምንለው ነገር እንደዛ ነው እኮ የመጣ ነው በቃ የለራሳችን ለመኖር ሳይሆን ለክርስቶስ ለመኖር ነው የመጣ ነው እሱ ለኛ ስለሞተ እኛ ለሱ ለመኖር ነው የመጣ ነው እና ያ ነገር ደምቆ እንዲታይ ማሰብ አለብን እና እንደልባችን እንድንሆን አልተጠራንም እንኳን እኛ ይቀርና ዓለማውያን ግራጭ ዓለማዊ ነው ምንለው ሰው እንኳን እንደልቡ መሆን አምህሊናስ ካለው ድረስ እንደልቡ ሊሆን አይቻልም ብዬ ነው ማለት ስነ ምግባር አለ እና በስነ ምግባር ይተዳደር ስነ ምግባር የክርስቲያኖች አንጥራ ሀብት ብቻ አይደለም ለሁሉ እኮ ነው ስነ ምግባር የሙስሊሙም ነው የክርስቲያኑም ነው የቡዲስቱም ነው የሁሉም እኮ በስነ ምግባር ነው የሚተዳደረው ህገ ልቦና እንዳልነው ነው ማለት ወይንም ደግሞ ከተፈጠሮ ምንም ማረውም ነገር ነው ስለዚህ እንደልባችን ልንሆን አልተፈቀደልንም እኛ የእግዚአብሔር ቤተ መቅደስ ነን በእኛ መከበር ያለበት እግዚአብሔር ነው በደርግ ጊዜ ምናልባት እንደው ወጣቱ ይዘምት ነበር በሃይማኖት ስደቱ መከራው በአንድ በኩል በሌላው በኩል ደግሞ ወጣቱ እንዳይዘመር ቤተክርስቲያን እንዳይሄድ ወደ ኪነት እንዲሄድ ይደረግ ነበር ወታደር ቤት እንዲሄድ ይደረግ ነበር ምናልባት እንዴት አለፍክ ያንተ ምን ይመስል ነበር
እኔ እንግዲህ ያው በእግዚአብሔር ስለተጠበቀኝ ነው አንዳንድ ጓደኞቼ ቢራውት እንደና ሄዱ አሉ። ሄዶ የሞቱም ሰዎች አሉ፣ ሄዶ የተመለሱም ሰዎች አሉ። እና ጫና ነበር፣ በጣም ከፍተኛ የሆነ ጫና ነበር። ባይማኖቱ ማይማሪ አይቻልም ነበር። ቤተክርስቲያናት የኔ የኔ ቤተክርስቲያናን ኮንፊካለው ዝግ ነበር። ብዙ ቤተክርስቲያናት ዝግ ነበሩ በዛን ጊዜ። ሁለት ቤተክርስቲያናት የሉትራን የሚባል ቤተክርስቲያን ፓስተስታ ጋር ያለውና ቤተል ጉለሌ ቤተል ነበረው ክፍቴ ነበረው። ጌጃም ነበር። አዎ። እና እንደዚህ አንዳንድ በጣም ጥቂት ቤተክርስቲያናት ለዘታ መካንስም ነበር፣ ግን ጥቂት ቤተክርስቲያናት ነበረው ክፍቴ ነበረውና እዛ ይሄድን ነበር እናምል። በተረፈ ግን ቤት ለቤት ነበር እናመልከው። እና ንጻነት አልነበረም። ግን እንደዛ ሆኖ ግን ክርስቲያኑ ማህበረሰብ ግን ለሀገሩ ለመዋጋት እንትለ ማለት ክርስትና ሀገርን አጠብቀ ብሎ አይልም። መጽሐፍ ቅዱሳችን ሚሊተሪ የሆኑ ሰዎችን ለምን ፖዚሽን ዲሲፕሊናቸውን ለምን አተውም ሲላቸው አንመለከትም። እና ሀገር መጠበቅ አንድ ነገር ነው፣ ትልቅ ሀገርን መውደድም አለብን ብዬ ነው የምንለው። ግን ደግሞ ልናመልክ ሊፈቀድልን ይገባል። አምልኮተ እግዚአብሔር መፈቀድ አለበት። ሰው የፈለገውን ሃይማኖት የመከተል መብት አለው። ክርስትናን የመከተል መብት አለው። ከክርስትናን ትቶ የመሄድ መብት አለው። እስላም የመሆን መብት አለው። ቡዲስት የመሆኑ የፈለገውን ነገር ያለማመንም መብት አለ። የማመን ብቻ አይደል፣ ያለማመንም መብት አለ። እንደሱ ብለኝ ክቡራን አድማጭ ተመልካቾቻችን የተመለከታችሁ የምትገኙት በህይወት ቲቪ ወደ እናንተ ተሰናድቶ የሚቀርብላችሁን የባለአደራነት ፕሮግራማችንን ነው። ከዶክተር ተስፋዬ ሮበሌ ጋር የህይወት ምስክርነትና ጠቃሚ ነገሮችን እያነሳን እየተጫወትን እንገኛለን። እንዳደመጣችሁት እንግዲህ የእቅበተ እምነት ላይ ወንጌላውያን አብያተ ክርስቲያናት መሪዎችና አገልጋዮች ትኩረት ሰጥተው መስራት አለባቸው። ወደ መናፍቃን ሰዎች የሚሄዱበት አንዱ ምክንያት እዚህ መሰረታዊ ፍላጎታቸው ስነ ልቦናዊ፣ መንፈሳዊ፣ አካላዊ፣ ኢኮኖሚያዊና የመሳሰሉ ፍላጎቶቻቸው ካልተሟሉ ያን ፍላጎታቸውን የሚያሟላ ሲመስላቸው ወደ ተለያየ ቦታ እንደሚሄዱ፣ መፍትሄው ደግሞ እነኚህን ነገሮች ማሟላት እንደሆነ እየተመለከተ እንገኛለን። እንግዲህ የትላንትናና የዛሬ ክርስትናም ልዩነቱን ስነ ምግባር ላይ፣ ፍቅር ላይ፣ ለመንፈሳዊ ነገሮች ያለን እሴት፣ እነሱን የመሳሰሉ ነገሮችን እያነሳን እየተጫወትን ነው የምንገኘው። ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። ዶክተር ተስፋዬ በእውነት እጅግ ጠቃሚ ነገሮችን እያነሳን እየተጫወትን እንደሆነ አምናለሁ። ዶክተር ተስፋዬ በባህሪው ለጋስ ነው፣ ቸር ነው፣ አዛኝ ነው፣ ችግር አይቶ የሚጨክን ልብ የለውም ይባላል። ከዚህም ጋር ተነስቶ እንደው ቤትህን አከራይተህ ለአገልጋዮች ቀለብ የአንዳንድ ነገር እንዲሆን አድርገህ እንደነበረ፣ የተለያዩ የታመሙ ሰዎችን በቋሚነት እንደምትረዳ፣ አራት ልጆችን ደግሞ አዶፕት እንዳደረግ በአሁኑ ጊዜ፣ ያም ብቻ አይደለም ከአሜሪካን ሀገር ስትመጣ በጣም ብዙ ሻንጣዎችን ይዘህ እየጠራህ ሸሚዝ፣ ልብስና የመሳሰሉ ነገሮችን ገንዘብን ጨምሮ ለተለያዩ ሰዎች አገልጋዮች በተለይ ዋጋ የከፈሉ የተረሱ በችግር ውስጥ ያሉ ሰዎችን የማየት አይን፣ የሚያስብ ልብ፣ ለነሱ የሚዘረጋ እጅ እንዳለህ ይነገራልና እስቲ እባክህ እዚህ ላይ አጫውተን። ምንድን ነው ደግሞ የሰው ልጅ ማሳደግ የሚሉም አይጠፉምና ምንድን ነው እዚህ ላይ ያለ እምነት፣ አመለካከት፣ አስተሳሰብ ምንድን ነው? እሱን እስቲ አካፍለን። እኔ ራሴን በጣም ለጋስ እንደሆንኩ አይደለም ማስበው፣ ትንሽ ይቀር እንደሚቀረኝ ነው ማስበው። ትንሽ ንፉግ እንደሆንኩኝ፣ እግዚአብሔር ብዙ ያደረገልኝ ሰው ነኝ የማምነው። በብዙ ነገር እግዚአብሔር የረዳኝ ሰው ነኝ። ያበላኝ፣ ያጠጣኝ፣ ያለብሰኝ፣ እድሜ የሰጠኝ፣ ጤንነትን የሰጠኝ፣ ትዳር ልጆች የሰጠኝ ሰው ነኝ ብዬ ነው የምለው። እኔ በጣም እንደተሳካለ ሰው ነው ራሴን የምቆጥረው። የዚህ ነገር ደግሞ ምንጩ እግዚአብሔር ነው ብዬ ነው የማምነው። አይ ጥረቴ ነው ምናምን፣ ጥረቱም ቢሆን ከእግዚአብሔር የተገኘ ስለሆነ ዞሮ ዞሮ የሁሉ ነገር የመልካም ነገር ሁሉ ምንጭ መጽሐፉ እንደሚናገር እግዚአብሔር ነው እና እንግዲህ የአቅሜን ያህል በተለይ አገልጋይ ለሆኑ ሰዎች የአቅሜን ያህል ለማድረግ ሞክራለሁ እና እግዚአብሔር ደግሞ ብዙ ቢያደርግልኝ ብዙ ባደርግ ደስ ይለኛል። ግን ያን ደግሞ ስልህ እንደው የሚገባውን ያህል አድርጌያለሁ ብዬ ማለትም አልችልም። እግዚአብሔር እየጸለይኩኝ ነው የበለጠ መዘርጋት የበለጠ መቆረስ እንድችል
ጌታ እንዲረዳኝ ሁሉ ጊዜ ጸልያለሁ። ልጆች አራት ልጆች አዶፕት አርገናል እኔና ባለቤቴ እና ሴቶች ልጆች እኔ አራት ወንዶች ልጆች ስለሆነ ሲያረግነው ሴቶች ልጆችን ነው እና እነዚህ ልጆች እናሳድጋለን። እኔ እንግዲህ እንሰሳትም እኮ የራሳቸው ልጆች ያሳድጋሉ። እኔ እንግዲህ ማቀው ከእንሰሳት ልጆችን የሚበላው ድመት ብቻ ነች። ሁሌም አትበላም እሷ ማልፎ አልፎ ነው። በተረፈ ግን እንሰሳ ሁሉ ልጆች ተንከባክቦ ያሳድጋል። እኛም ልጆቻችንን بنናሳድግ ተፈጥሯዊ ነው ይሄ ነው ማለት ምንም የሚያስደንቅ ነገር ግን የሌላውን ልጅ ወስደን ማሳደግ ግን ያምላካዊ ነው ይሄ ነው ማለት ከተፈጥሯዊ ሳይሆን አምላካዊ ነው። እኛ እንደዛ ነው መሆን ያለብን ይላልው። አሁን ብዙ የተቸገሩ ልጆች እና ያለን በየመንገዱ ላይና እነዚህ ልጆች ማሳደግ አለብን ኃላፊነት ሞራል ግዴታ አለብን ይላልው። እንደ መብት ብቻ ሳይሆን ግዴታ አለብን። እና የማንን አየር እየተነፈስን የማንን እንጀራ እየበላን የማንን ጥበቃ እና ግዴታ አለብን ብዬ ነው ማለት። እነዚህ ልጆች ነገ ተምረው ዶክተር ይሆናሉ፣ ለሀገር በረከት ይሆናሉ፣ ወታደር ይሆናሉ፣ ኢንጂነር ይሆናሉ፣ ብዙ ነገር ይሆናሉና ማረግ አለብን። የእግዚአብሔርን ፍቅር የእግዚአብሔርን ፍቅር እናሳየው እኛ ነን እኔ እናንተ ነን እናሳየው እና ማረግ አለብን። እና ደግሞ አምልኮም ነው። አሁን ብዙ ሰው አምልኮም ይመስላው ዝማሬ መዘመር ቃል እግዚአብሔርን መስማት ቤተክርስቲያን መሄድ እንደዛ ይመስላው አስራት መስጠት ይመስላል አይደለም። የለት ተለት ኑሯችን አምልኮ ነው እግዚአብሔርን የሚያመልክ ነውና ኃላፊነት አለብን። እና ያምልኮ ነው አሁን እነዚህ ልጆች በማድረግ ያመለኩ ነው ብዬ ነው ማስበው። እና እግዚአብሔር ደስ ይለዋል ዝም ብለን እንደውም አንድ ቦታ ላይ የናንተን አስራት አልፈልግም ማለ እግዚአብሔር እንደ ፋንድያ ነው ብሎ ይናገራል። የናንተን ስጦታ አይደለም እግዚአብሔር ከዛ ይልቅ በመታዘዝ ነው ደስ የሚለው ብሎ ይላል። እና እኔ ብዙዎቻችን እኔ ሳስበው በጣም ማረግ እንቻል ሰው መቼም ልጁን የሚያሳድገው እንደ ቤት ሰው እንደ ቤቱ ነው እንደ ጎረቤቱ አያድርም ይባላል አይደል? ስለዚህ እኮ ማሳደግ የሚጠበቅብኝ እንደ ቤቴ ነው። ስለዚህ እኔ ልጆቼን ትምርት ቤት መላክ ያለብኝ ከአቅሜ ጋራ ተመጣጣኝ ነው እና ግን ማረግ ይቻላል ብየላለሁ። እኔ ቢያንስ አንድ ሰው አንድ ልጅ ብንጨምር እኔ የሆነ ተመልካቾቻችንን የምንለው ነገር እኔ ማሰብ አለብን። እና በጣም ነገ እኔ አሁን አንድ ጓደኛዬ 9 ልጆች ወላጆቹ 9 ነው እትና ወንድም 9 ናቸው። እና አሁን እናቱ የሱካር በሽተኛ ናቸው የደም ግፊት አለባቸው ሌላም ሌላም ችግር የድሜም ጫና አለባቸው። ግን አሁን እኚህ ሴትዮ የምትንከባከበዋ ልጅ ከጎዳና አንስተው ያሳደጓት ልጅ ነች። 9 ልጆች ብዙዎቹ የተማሩ ናቸው ትልልቅ ደረጃ የደረሱ ናቸው። ግን ልጅቱ አሁን ዛሬ ውሃ ምትቀጣ ምሰጣቸው እና አናውቅም አንዳንድ ጊዜ ምናልባት ባዮሎጂካል ልጆቻችን ላይሆኑ ይችላሉ የሚረዱን ብየላለሁ አስባለሁ። እግዚአብሔር አንዳንድ ጊዜ የሚያሳፍረን እንደዚህ በማድረግ ነው ብየላለሁ። እኔ መልካም ነገር ማድረግ አለብን እነዚህ ልጆች ማሳደግ አለብን ብየላለሁ። አራት ነው እኔ በጭም እግዚአብሔር ቢረዳኝ 8ን ባረግ ብጨምርም አለኝ ሐሳቡ አለኝና እግዚአብሔር ማለት የገንዘቡን ምንጭ ያሰፋልኝ እናንተ ብለኝ ተጨማሪ የማድረግ ሐሳብ አለኝ። ግን ይሄንን እኔ አምልኮ ነው ብዬ ነው የምለው። አምልኮ ነው ደግሞ እነተኛ ማምልኮ መጻፉ የሚለው ይሄንን ነው። ወላጅ የሌላቸው ልጆች ማሳደግ ነው የታረዙትን ማልበስ ነው የተራቡትን ማብላት ነው እነተኛ አምልኮ ይሄ ነው። አምልኮ ዝማሬ ብቻ አይደለም አምልኮ ጸሎት ብቻ ተንበርክኮ መጸለይ ብቻ አይደለም የሰው ልጅን ማሳደግ አምልኮ ነው። ከነሱ ጋራ መከራ ማየት ከነሱ ጋራ መቸገር አምልኮ ነው መቸገር አምልኮ ነው እና መቸገር አምልኮ እንደሆነ ማወቅ አለብን። ለሌላው ለመትረፍ ለመቆረስ ጉድለት ለመሙላት ችግር ለመፍታት እና እኔ እንደዛ ብዬ ነው ማስበው። ደግሞ እግዚአብሔርም በእውነት እንደይታዘበናል ብየላለሁና ዝም ብሎ ሰብሳቢ ብቻ መሆን አይደለም ከሰበሰብ ነው ደግሞ መበተን መቻል አለብን። ያ ነው መዝራት ማለት እኮ መዝራትና ማጨድ ማለትም ይሄ ነው። እና ማረግ አለብንና ስግብግብ መሆን የለብን ደግሞ ሁሉን ተታል ነው የምንሄደው ሊመስለን ይችላል እንጂ በቀኑ መጨረሻ ያው ራቁቴን መጥቻለሁ ይሁን እንዳለ ራቁታችንን ነው የምንሄደው ምንም ይዘን የምንሄደው ነገር የለም። እና ቁም ነገሩ እግዚአብሔር በሰጠን ነገር ምናል ታማኞች ነው ስቱዋርድ ነን ብለን መጣም ነው አይደል ባላደራ እና ባላደራ ነው የሚባለው አይደል ባላደራ ነን እግዚአብሔር ለሰጠን ለሰጠን ዕውቀትን ባላደራ ነን
مسلال هولو كزابير باتش ودال درسوبت ودال ايوت يسولج ودميون ديمتو مكنيات مهون عندوغل غلوتنو املكونو جنزا باتشن بجنزا باتشن بالادران تاشنن منوات ابت عندو مانجاتنو يالنو دكتور تسفاي كبرانت ملكاتوش يا كفل هولت programmatchenen زيغار مناتك على ليهونال سامنت كفل سوستن اذا لاتشونك اربالن ملكام سامنت